تنسى موتان بابي هايل وسلطان أسرو لسيطان أغازو لأدام سلام إميزيس كون فسها وسلام بسم أب وولد ومنفس قدوس أهدو أملاك أمين بكريستوس كريستيان بولد ولود بمنفس قدوس منفسان يتوالاتشيو يكريستوس بيتسابوش يناتاتشين يكدست دنجل مريم ياسرات بكرات لجوش ولاتشوهم بيالاتشو بيت فتصوم بهونو بجيتاتشين بمدانيتاتشين بنازريتو يسوس كريستوس سلامتا سلام للاچو ودالو كدمياچن يهنن كن ساعت دقيقة باركو قدسو لمسغانا لاقومن لقدست سلاسي كبرنا مسغانا اتليمنا اناتو ناتاچن ولاديتا املاك ام بزوهان يا املاك نات لسما اطرارو كبر مسغانا يدرسات انكون ل هاريو لقدوس بيتروس وباولوس متاسبيا كبره بعال بسلامنا بطينا ادرسن انديهم لصادقو اباتاچن لابونا غبره منفس قدوس متاسبيا كبره بعال بسلامنا بطينا حلاچننم ادرسن ادرساچو بطينا ادرسن ادرساچو لمالت ودالو كزي بمقتل اند اغزابير ببوكو فقاد ي قدوس بيتروسن غرلونا نبالو ሁላችሁም የቅዱሳን ዝክር ቤተሰብ ሆናችሁ ይሄንን ፕሮግራም ላይክ ሼር በማድረግ መመናኑን ታሳተፉ ዘንድ በቅዱሳን ሐዋርያት በቅዱሳን ጻድቃን በቅዱሳን ሰማዕታት በቅዱሳን ደናግል መነኮሳት ስም እለምናችኋለሁ እጠይቃችኋለሁ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም የሚነበብ ያሪያትና ከሰባ ሁለቱ ደቀ መዝሙርት ወገን የሚሆን የሌሎች ንጹሃን ደቀ መዝሙርት የሰራቸውን በያገሩ ሁሉ በእነሱ ላይ የተደረገውንና ከእነርሱም ተለይተው ያረፉበትን መታሰቢያቸውን የሚነግረን ገድለ ሐዋርያትን አነባለሁ ልዩ በሆነ በሶስትነት ስም የሕያው እግዚአብሔር ቃሉ የሚሆን የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ ደቀ መዝሙርት የሚሆን የደቀ መዝሙርቱን ሥራ የተሰበሰቡበትን መጽሐፍቶች ይችናት 12ቱ ሐዋርያት በዓለም ሁሉ የማስተማራቸው በአዛብና በየሃገሩ ዳር ሁሉ የመመላለሳቸው ዜናም ደግሞ ይሄ ነው ትምህርታቸውም በቅድስት ስላሴ ማመን ነው እነዚህም አብ ወልድ መንፈስ ቅዱስ ናቸው እግዚአብሔር አንድ ነው ከሶስቱ ቅዱስ አንድ ቅዱስ ለአዳምና ለዘሩ እመቤት ከቅድስት ድንግል ማርያም ሰው ሆነ በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስም በክብር መስቀሉ ኃይል አጋንንትን በማውጣት ሙታን በማስነሳት በሽተኞችን ከበሽታቸው ሁሉ በመፈወስ ተአምራትንና መንከራትን አደረጉ በመንፈስ ቅዱስ አጋዥነት ያደረጉት ተአምራትን ልቦናን ብሩህ ያደርጋል ለሃያላን ነገስታትም ምላሽ ይሰጡ ነበር አዛብንም ይታገሱ ነበር ብዙ መከራም ደረሰባቸው ቀዳማዊ ወደሚሆን ወደ እግዚአብሔር ልጅ ወደ ጌታችን ኢየሱስ ክርስቶስ እስከሚመለሷቸው ድረስ አዛብን በጽኑ ታገሱ ረፍታቸውን ምስክርነታቸው በየሃገሩና በጽኑ አነ ነገስታት እጅ ነበር በምን ጊዜና በምን ዘመን በመቼውር እንደሆነ ይናገራሉ ጸሎታቸው በረከታቸው የእመቤታችን ማርያም የቅዱሳን ማህበር ጸሎት ከኔ ከናንተ ከሁላችን ከህዝበ ክርስቲያን ላይ ጸንቶ ለዘላለም ይኑር አሜን በመስጋና በጌታችን በኢየሱስ ክርስቶስ አጋዥነት የተመረጠ የደቀ መዝሙርና የሐዋርያት አለቃ የብፁዕ የሚሆን የቅዱስ ጴጥሮስን ዜና እና በሮሜ ላሉ አህዛብ ያስተማረውን ትምህርት መጽሐፍን ማንበብን እናስቀድማለን ጸሎት በረከቱ ከኔና ከናንተ
كولاتين كازبة كريستيان كاربة أونس أنتو لزلالة مينور عمين كدوس بيتروس يادرقو غيرلم كازي بحالا ممهري بيتروس بزي مهاتم لاي نسهت يهونج يبران النات مهاتم مستراتن جمره داغمينيام باولوس يالك عين يممرين يبيتروسن النات ازاز يميتلالفون كسماي ملايت وغنم بيون اني اوغزال لوالي داغمينيام يتمرت باولوس اني مواندموچي دك مزمورتم هلو اندين لالن بزي مسحاف بصوفن بيون بعيمانوت يتترات رسو بينور يه كأجزيابير عيدلم لتمرت على بيتروس عال ستاوم يميل بسماعي بمدرم يتوقز يترقى مدقمو يهون داقمين يام وينجلاو يلوك عاس ارسوك عال اندهونا تناقره يالا دك امزمورتو هلو انرسوم تيموتيوس النا تيتونا اتشو بمهاتم اتشوم لايم دمو مهاتمن اتشامرو يأنزي مسعاف كترم ممهري بيتروس بكالامين توس يغلت اللين بوست اتشو مستراتن هجن تأزازاسن يازو سمنت مسعافتن اتشو انزي مسعافت يتساتوتم لممهري بيتروسنو لنم ستن انيم بأرسو تأزاز سعفكواتشو سلهيوت بيه مسارات بروم اكعبيتم دمو عسك امتخواتشو بإبران تمهرت لايم دكمو النسو يغلت اللنن جأمركوت نغستات دمو عس باسيانو سننا تتغوص دمو سبسبوت داكمن ياب اولوس لدك امرس مرتو لبرو تاوس يوناسيوس يغلت اللاتشو مسترات النزيناتشو داكمن ياب جيتاتشن يسوس كرستوس يبرهانن النات مبيتاتشن يغلت اللات وداجي يوهانس يغلت اللاتشو مسترات النزيناتشو كسمنتو مسحافت يمجمريو يبرهان النات يمبيتاتشن يتولودوانا يزمروشو نغد يتسعفبت مسحافنو يمدر نغستات انكردادوش النزي يالتت امكوتناتشو ينغستات قطر يالم فزامي زينا يميمتعون عالم هونيتا يسماويت يروساليم عمسال يتسعفبتنو يتملكت بيتروس يايون سل ارسوا يسماون اونتاون باندبتو نغرين ين هلو ميستر كنغرين بوحالام دمو دك امزمورتو يأكزيابير سقا وده سماي ليبات تالاك انا ليو وده هونج وده اكزيابير حاجر تسبسو منفس قدوس اسك الهتة تنساي اي لياتم يجي يألتات هلو اراس الهت اهودنات بزيام مهمري بيتروس بمسعف هايمانوتو عدرا باللغيزي يوهانس وينجلن استماره بمهاتموم دمو عتمو برومي يمنورو دك امزمورتم ارسو اندادرق دمو عدرق اللاچو كذيبو حالا دمو كدك امزمورتو كدك امز كذيبو حالا دمو كدك امزمورتو بوستاچو هايمانوتاچو يسعف باچون مسعفتن متو ممريه بيتروس عنبباچو بقناچ هايمانوت عند يهونوتن دمو يقنوتن فصومان يهونو اگيني فيدلوچ دمو ايچمرو مايقنسوم منفس قدوس بلاياچو وردوالنا ሁሉም በአንድነት በቀናች ሃይማኖት አደረጋቸው የተለየ ሃይማኖትም አይደለም የሃይማኖታቸው መጽሐፍትን የሚስጥራትን መጽሐፍ ጻፈ የመምሬ የጴጥሮስን ማህተም የማህተሙም ደግሞ ራስ አደረጉት ከዚህ በኋላም ደግሞ የብርሃን እናት የመቤታችን ማህተም የዚህ በኋላ የሐዋርያ የጴጥሮስና ማህተም አደረጉ እርሱ የመጽሐፍ ሁሉ አይን ነውና ቃሉ በእግዚአብሔር ዘንድ የታመነ የወዳጁ የዮሐንስ ማህተም የብርሃን እናት بهونج بدنجل إما بيتاتش اللينو يمهاتموچو هلو فزاميو يهاتياتينيو يأني يكاوستوس مهاتمنو لزي كمي قبو كتشومو نسوحان ليك عنا بأباسات بستكارم كأنزي ميسترات بميج أمرو هلو غزاتن دموج أمركو أني كالمينتوس اندي لالو عالم يمار زند ممريب يتروسن اكزيابير اندفترو امن الله داغمن يام اب يليجون مستراتن اندغلتلت امن الله كرق مزمورت كله يلك ليرسو بيتشا انداسردوم امن الله بفرد قنم بسو كله لاي دمو فراج يهون زن يمفردن سلطان دمو كاغزابير يسطوال هايمانوتن تئزازن
የሚተላለፍ በክህነት ማማለጃ የሚቀበሉ ወዮላቸው ኃጢአታቸው እንደ ጠንቋይ እንደ ሲሞን ይሆናል መምህሬ ጴጥሮስ እንደተናገረው እኔ ቀውስጦስ የሚስጥራቱን መጽሐፍት ያስቀመጥኩበትን ይህን ታቦት የኪዳን ታቦት አልሁት ጌታዬ አምላኬ ኢየሱስ ክርስቶስ የደቀ መዝሙቱን እግር ባጠበ ጊዜ በታጠበበት ልብስ መጽሐፍትን ሁሉ ጠቀለልኳቸው ከመቃብሩ በነበረች መገነዝም ደግሞ ሸፈንኳቸው እኔና ብዙ ደቀ መዝሙርት በዕለተ ስቅለት ጌታችን የለበሰውን ያልተሰራ ስፌትም ደግሞ የሌለበትን ጭፍሮቹም እጣ የተጣለጣሉበትን ልብስ በዚህ አደረግን አይሁድ ጌታችን ያቃደዷትን አክሊል ያለበሷትን ቀይ ግምጃ መራራ ሐሞትን የነበረበትን ጌታችን የተወጋበትን ጦር በእንጨት ላይ ደግሞ ያሰሩበትን ገመድ ራሱን የመቱበትን ዘንግና እነዚህን ሁሉ የሚስጥራት መጽሐፍትን ባስቀመጠበት የኪዳን ታቦት ውስጥ ደግሞ አስቀመጥናቸው እነዚህም ጌታችን ኢየሱስ ክርስቶስ እስከሚመጣበት ጊዜ ድረስ ይጠበቃሉ ከነዚህም በራሴ ፍቃድ ምንም አላደረኩም በመምህሬ በጴጥሮስ ፍቃድ አደረኩት እንጂ እርሱ እነዚህን የተከበሩ ነዋያት በቅድስት ሀገር በሮም አኖራቸው ዘንድ እግዚአብሔር እንዳዘዘኝ ደግሞ ነግሮኛልና ጠላት አይሰለጠነባትምና በውስጧ ክፉ አይገባባትምና የሕዝቡ ሃይማኖት የቀናች ሃይማኖት ናትና በዚች ደቀ መዝሙርት በተሰበሰቡ ጊዜ ክርስቲያን የሆኑ ሁሉ ሃይማኖትን እንደ ሮም ሰዎች ሃይማኖት ይሁን ከእግዚአብሔር የራቀ ይሆናልና ከእኔ ጋርም ደግሞ አንድነት የለውም መምህሬ ጴጥሮስ ይህችን አገር ጌታችን የመላእክት ከተማ እንደሚያደርጋት አስረዳኝ በእሷ ምስጋና ይከናወንባታልና ያልተጠመቀም ወደ እርሷ ደግሞ አይገቡም እርሷ የቅዱሳን መኖሪያ ትሆናለች የንጹሐን አበውም ደግሞ የሥጋቸው ማረፊያ ናትና ቁጣና ሰይፍም አይሰለጠንባትም እርሱም ደግሞ ሰዎች ሁሉ እንዳይወዷት ያደርጋቸዋል ወደ እርሷም ደግሞ አይሄዱም የሚፈልጓትም ያድኗታል አይቃወሟትም ቀለሚንጦስ ስለ ቀሩት ሚስጥራት ቅዱስ ጴጥሮስ እንደ ጠየቀው ጌታችን ኢየሱስ ክርስቶስ ከአዘዘው የቀሩትን ቀኖና ሕግና ሥርዓት ገለጠለት መለኮታዊ ከሆኑት ትምህርቶች ገለጠለት ስለ እርሱ ከመምህሬ ጴጥሮስ በሰማው ጊዜ ደግሞ በእኔ ዘንድ ደግሞ ተግባራቸው ጨምሯል የአብርሃምና የይስሐቅን የያዕቆብን ሥጋ ታሪክ ያስረዳኝ ዘንድ ለመንኩት የተመረጠ ሙሴ ከእግዚአብሔር እጅ ስለተቀበለው ታቦት ሕግ ስለመሰበራቸውም ዜናም ጠየቅኩት መምህሬ ጴጥሮስ ልጄ ሆይ ተረዳ አንድ ሴት በኋለኛው ዘመን በሕዝብ ክርስቲያኑ ላይ ትነግሳለች በተቀደሰች በሮም ሀገር የአባቶች ምእመናን አጽም ታፈሳለች በዕቃ ቤት ያሉትን ሁሉ ትፈልጋለች በሮምም ትሰበስባቸዋለች አለኝ ዳግመኛም ልጄ ሆይ ከብርሃን እናት ከእመቤታችን ማርያም በነሳው ሥጋ ጌታችን ኢየሱስ ክርስቶስ የጠጣውን ጽዋ እጠጣ ዘንድ እንዳለኝ እነግርሃለሁ ጌታዬ እንደ ተሰቀለም እሰቀላለሁ እጆቼንና እግሮቼንም ይቸነክሩኛል ልጄ ሆይ ጌታችን አገልጋዮቹን መንጋዎቹን ይጠብቅ ዘንድ እንዳዘዘኝ አንተ ታውቃለህ በንጽህና እመራቸው ዘንድ እኔም እንሆ ለአንተ እሰጣቸዋለሁ እኔም ወደ መንገድ እሄዳለሁና አለው ሐዋርያው ጳውሎስ በሰይፍ ይገሉት ወዳጄ ዮሐንስን ጌታችን ዳግመኛም ከመምጣቱ በፊት ሞትን ይቀምሳል ጌታ አምላኬ ይህንንስ አስረድተኸኛል የዮሐንስን ሥጋ ሊቀብር የሚችል ማንም የለም እርሱ የእግዚአብሔር ምስጢራት የሚያስተምር ነውና ለእኔ እንደተሰጠኝ የመንግሥተ ሰማያት ቁልፍ ሳይቀር ለእርሱ ተሰጥቶታልና ዳግመኛም በሕያዋንና በሙታን ይፈርዳ ዘንድ በሚመጣበት ዕለት ይሰበስባቸዋል ለእያንዳንዱም እንደ ሥራው ደግሞ ይከፍለዋል ልጄ ሆይ እኔ የመንግሥተ ሰማያት በር ጠባቂ እንደሆንኩ ወቅ ስለ ሁሉም ደግሞ ምእመናን እማለድ ዘንድ ተሰጠኝ በደላቸውን አስወግድ ዘንድ ይገባኛል ከፍጥረት ወገን ከእኔ በቀር ለዚህ የመረጠው የለም ዓለም ከተፈጠረ ጀምሮ ለአስራ ሁለት ሐዋርያት ለእኛ እንደ ተሰጠው ለነቢይ ለአገልጋይና ለገዥም ቢሆን እግዚአብሔር ከመረጣቸው
لاندو سنقوان التسطم إنيا هلا اتشنم يملوكوتون كبر ايتنال بإجا اتشنم بزو تعمراتن عدرقن كزي بوحالام بلبونا اتشو تردان يلمترات ارم عمن نبت يتا عمرم كأنيا بچا بستكر بلليل آدمو التسطم إنيا اكزيابير اوك انوالنا لجيك ألمين توس هوي اونات العالو ولد يتبع عالم ጌታችን ኢየሱስ ክርስቶስ መንፈስ ቅዱስንም በኪሩቤል ዙፋን ከአብ ጋራ ተቀምጦ እንዳየው እነግራለሁ ከድንግል ማርያም ሰው የሆነ የሕያው እግዚአብሔር ልጅ ጌታ ኢየሱስ ክርስቶስ እንደሆነ እኔ እውነተኛ ምስክር ነኝ እርሱም መለኮታዊ ክብርን በደብረ ታቦር ገለጠልኝ በቀኙ በያዘኝ ጊዜም ይህንን አየሁት በውሃ መካከለም በሚመላለስበት ጊዜ ተመለከትኩት እርሱም በጸናች ኃይሉ كستمت عداني تلالاك تعمراتن تملكتكو كتعمراتوچو اسك عمت سنناغرق ويو بالتشالي منبر هلو مفتسم عالم بالتشالو نبر لأرسوم اسك زلالم درس عميني هون يكدوس بيتروس بركت بني النابنانت بولاچن بيزبه كريستيان لاي سانتو لزل عالمو ينور عمين لاغراتشنم سلامون فكرون ذاتين سلامون فكرون عندناتون يساتن زين يكدوسان بركات يسادربن زين يسو بكو فقاريون زين باندناتون عباتاتشون وينوال عباتاتشون هوي بسمايات يمتنور سميك عرس منغستي تمتا فكار بسمايين دونتشن ديون بمدرتون يلاتن جراتشن ستن زاري بدلاتشن يكربلل نيامي بدلون يكرن دمنل عبيت ودفتنا تاقوان كفولو عدنا نجي منغستي انتناتنا هاي الكبر مسكانا لزل عالمو عمين مبيتاتشن كدس دنجل ماريامو بملاكو وكدس كبريل سلامتا سلامنا لشالن باسابش دنجلناش بسقاشم دنجلناش يشنا في اكزابير ناتوي سلامتا لانشي قباشال كسيتو شلو تليتاش انشي تباركشنش يمايسانش فري تباركانو سقاني تمولاش كدس توي دس يبالش لولو اكزابير كانشي قارنونا كتو ددو لجيش كيتاتشن كمراني ساتشن كيسوس كرستوس زين ديكرتانا مرات اللامين يلين هاتا تاتشن يسالين زين لزل عالم وامين مسكانا يهون عند املاك لميون لآب لول لنفس كدوس زاريم زوترم لزل عالم وامين يتو داداتشو نايتكبراتشو يكدوسان ذكر بيت سبي هوناتشو يهنن فيديو شير لايك كومنت بمادرق لممن تارسول لنزند بكدوسان اسم ان لمناتشو عالن ከዚህ በመቀጠል ደግሞ የሐዋርያው የቅዱስ ጳውሎስን ገድል አነባለሁ። ለማንበብ እግዚአብሔር ለኔ ስልጣን ይስጠኝ። አናኗሩ ጥንት በሌለው አገዛዙን ፍጻሜ በሌለው ለአቋሁንም ምክንያት በሌለው ለዘመኑ ቁጥርም ልክ መጠን በሌለው በእግዚአብሔር አብ ስም ከእርሱ በተወለደ ዓለም ሳይፈጠር በነበረ ዓለምንም አሳልፎ ከእርሱ ጋር በሚኖር ملكوتو كسغاو سغاوم كملكوتو سايلي كدنجل مريم سغانه بتواعده باغزابير ولسم سايزغي كعب بسرصنا بانا نورم بمايلوت باغزابير منفس قدوسم بارينا عند املاك نو باكال 3 باغزازم عند نو يقدوس اغزابير رريت اغاش بمادرك በአንደበቱ ትምህርት ቤተ ክርስቲያንን የሚያጣፍጥ አንደበተ ርቱ የሆነ እንቅስቃሴውም ያማረ ያይዛብ ሐዋርያ ንሳይ ገቡ ዘንድ የሚጠራቸው የቅዱስ ጳውሎስን ገድል ማንበብ ጀምራለሁ። ቅዱስ ጳውሎስን በመታሰር በመገረፍ በጉዞ ዞዘር በባህር መከራ በመቀበል የጌታችን የኢየሱስ ክርስቶስ አገልጋይ ነው። በስጋውም ዞተር መከራን ይቀበላል። ቅዱስ ጳውሎስ በትምህርቱ ምንጭነት ምእመናን የሚጠጡት የጥበብ ውሃ ነው። ልዩ በሆነ በልቦናው ዕውቀትም ጥበበኞችን ያደርጋቸዋል። መንፈስ ቅዱስም የተመላ ነው። የቤተ ክርስቲያን ማኅተምም በእጁ ነው። ማዓዛው እንደ ኮላ ያያይዛል። ቅዱስ ጳውሎስ የሕግና የሥርዓት መምህር ነው። ምእመናን ያጽናናቸዋል። በተመርቱም ደስ ይላቸዋል። ጸሎትና በረከቱ ከኔም ከናንተም ከሁላችን ከህዝበ ክርስቲያን ጋር ጸንቶ ለዘላለም ይኑር አሜን። ጳውሎስና ፊሊጶስ ሲጸልዩ ክብር ምስጋና ይግባውና ጌታችን ኢየሱስ ክርስቶስ በመካከላቸው
غولماسا امسال تمسلو قوما يتمرطاچو بغوچ هوي سلام لنانتا يهون حالاچو يانغيزيم هارياو بغنباراچو سجدو يمدانيتاچن چامام اجنسو አሰነስቶም አፋቸውን ሳማቸው ወንድሞች ሆይ በዚህ አገር ብዙ ስቃይ ይደርስባችኋልና አትፍሩ ነገር ግን ብዙ የሚያስቃዩአችሁ ጊዜ ብዙ ተአምራትን ይደረጋሉ ብዙዎችም በእናንተ ስልጣን ያምናሉ ለሞትም አሳልፈው ይሰጧችኋል ይሰቅሏችኋል ብዙ ጊዜ በስጋችሁ ላይ ደግሞ እሳትን ያነዱባችኋል ነገር ግን አትፍሩ እኔ ከእናንተ ጋር እኖራለሁና አጸናችኋለሁ ብዙ ተአምራትን መንከራትንም አደርጋለሁ በእናንተ ስልጣን የእነዚህ ሀገር ሰዎች ሁሉ እስከሚያምኑብኝ ድረስ በፊታችሁ ይቆማል ያሰቃያችሁ ዘንድም ፊት ለፊት ይጥሏችኋል ነገር ግን እኔ አሳፍራለሁ ኃይሉንም አጠፋዋለሁ አሰረም ከእግራችሁ በታች ደሞ እጥለዋለሁ ሐፍረቱን ስቃዩን ድካሙንም መዋረዱንም ለሁሉ እገልጣለሁ ወዳጆች ሆይ ጽኑ ከእናንተም መከራውን ሁሉ አረቃለሁ እስከ መጨረሻው ህቀታ ድረስም ደሞ ከእናንተ ጋር እሆናለሁ እነሆ እኔ የሚያገኛችሁን ሁሉ አስቀድሜ ነግራችኋለሁ እነሆ እኔ እጄን ዘረጋለሁ መከራው እንዳይሰማችሁ ስጋችሁን ፈውሳለሁ ጠላቶቻችሁም እገድላለሁ የሚጠላችሁንም ደግሞ አጠፋለሁ ለአገልግሎታችሁም ረዳት እልካለሁ አላቸው መድኃኒታችን ይህን ተናገራቸውና ባረካቸው ሰላምንም ሰጣቸው ወደ ሰማይ ማረገ ከዚህ በኋላ ሀገሩ ሁሉ ሹሞች ሊዎች ጋራ ተነሳ በሜዶኑ ንጉስ ልጅ የተመሰለው ሰይጣንም የኃጢአት ሁሉ መልእክተኛ ነበር በመካ በመመካተም ካወጣቸው ከሰራዊቱ ጋራ በዚያ ሀገር ነበር ከነሱ ጋራም ደሞ ብዙ ወታደሮች ባለሟሎች ያገሩም ሁሉ ሰዎች ነበሩ ዳቢሎስም ወደኋላ አለ ወደኋላም ተመለሰ ካሪያት ቃል የተነሳ ፈርቶ ከነሱ ጋራ ደሞ አልሄደም ቴዎዳስ ግን ባለቆች በመኳንንት በመሳፍንት ፊት ይሄድ ነበር የመቶ አለቆች ይከተሏቸው ነበር በዚህ ተሰበሰቡ የሀገሩ ሰዎች ሁሉ ከቴዎዳስ ጋራ ሄዱ ቴዎዳስ ግን ይጮህና ያለቅስ ነበር በራሱም ትቢያ ይነሰንስ ነበር ከቤቱ በደረሰ ጊዜ ባለሟሎቹን እሳት ያነዱ ዘንድ አዘዘ የሻለቃው እስከሚጮህ ድረስ ባለሟሎቹ ያነዱት ነበር ከእንግዲህ ተነሰ ሰውነትን ትንሽ አሳረፋት በእነሱ ላይም ደግሞ እንደሚገባቸው እናደርጋለን ተነሰ ከለቅሶም ጥቂት ተጽናና ከሚከተሉን ሰዎች ሁሉ የምንሰውርበትን መንገድ ሁሉ እስከምናገኝ ድረስ በእነዚህ በሁለቱ ሰዎች የሚሆነውን እንመልከት ጌታችን ከእነሱ ጋር ነውና ፈጽሞ ከዚህ የሚበልጥ ከእርሱ ብዙ ነገር እንዳደረጉ ያውቃልና ያን ጊዜ ለቅሶን ተው ጥቂትም ታገሰ ቆልፍ ይዞም በሩን ከፈተ ያን ጊዜም የእግዚአብሔር መንፈስ ቅዱስ ጳውሎስን ፊልጶስን ነጠቃቸው ከፍርዱ አደባባይም አደረሳቸው ዳቢሎስንም በሁለቱ መላእክት አምሳል ተቀምጦ አገኙት የሕዝቡም ሽማግሌዎች ቆመው ነበር ያን ጊዜ ሰይጣን እንደሆነ አወቁት ሰይጣንን በተመለከታቸው ጊዜ ፈራ በሩን ከፍተው ከመጀመሪያው በር እስከ መጨረሻው ያደረሽ በር ገቡ ከሀገሩ አለቆችና ከእነሱ ጋራ ከመጡ ከመኳንንት በስተቀር ማንም ይገባ ዘንድ አልፈቀዱም ሐዋርያትን በተመለከቱ ጊዜ ግን የኮበለለው በንጉስ ልጅ የተመሰለው ዳቢሎስም ፈጥኖ ወደ ቴዎዶስ ቤት ገባ ካለቆቹ ጋራም ወደ አዳራሹ ገቡ በገቡ ጊዜ የቴዎዳስን ሚስት ሙታ ወድቃ አገኙት ልጁ ቴዎድሮስንም እንዲሁ የሆነውን በተመለከቱ ጊዜ ሁሉም ጮሁ አለቀሱ ልብሳቸውን ቀደዱ በራሳቸው ትቢያ ደሞ ነሰነሱ በዚህ በኋላ ደሞ ገብተው ሐዋርያትን በነበሩበት ቤት አላገኙአቸው መብራት አብርተው የአዳራሹን ውስጥ ዞሩት ነገር ግን አላገኙአቸው ቴዎዳስም ደሞ ልቦናውን እንዳጣ እብድ ሆኖ ነበር
علاقاتهم كأن سجارة يالله سيد آنن آلوت جيتاتشن نغوس هوي عبات علاقهم جيتاتشن نغوس هوي عبات علاقهم سل النزي هل هلتو سووشت انقواي اندهونم بأونا تزاري تردتان آله النسو لماغنيت ودزي بوتا انمت آلن اسكمياو قدرس فتسمن انناغنيا چو زند አልተወንም በቅዱሳኑ ጳውሎስና በፊልጶስ ምክንያት እርስ በርሳቸው ሲነጋገሩ የት ሄዱ ከእነሱ የተነሳ ምንስ ሆኑ ከሆኑም እነሆም ደሞ አንድ ሰው እየጮኸ መጣ ወደ ቴዎዳስ ቤት ልትፈልጓቸው የሄዳችሁባቸው ሁለት ፈላስፋ ሰዎች አሉ እነሱም በፍርድ አደባባይ ተቀምጠዋል አለ በሰሙ ጊዜ አድናቆታቸው በዛ ፈጥነው ወደ ፍርዱ አደባባይ ተመለሱ ቴዎዶስም እየጮኸ እያለቀሰና በራሱ ትቢያ እየነሰነሰ በፊታቸው ይሄድ ነበር ዳግመኛም በአየሩ ትቢያ ይበተን ነበር በሀገሪቱም ታላቅ መረበሽ ሆነ ቅዱሳን ወደ አደባባይ በደረሱ ጊዜ ጳውሎስና ፊልጶስ አገኛቸው ቴዎዳስም ደግሞ በተመለከታቸው ጊዜ እርኩሳን መናፍስት የተነሳ ልቦናው እንዳጣ እብድ ሆነ ካገኘው ሀዘን ብዛት የተነሳም ሆዱን ሰንጥቆ የውስጥ እቃውን ደሙ ሊያፈስ ፈለገ አለቆቹም መለሱት እንዲህ አሉት ከእንግዲህስ በቦታው ተቀመጥ ይህ ሀዘንም ከአንተ አስወግድ ትንሽም ታገስ ሰውነተንም ጸጥ አድርጋት እኛም ልቦናን የሚሻውን በእነሱ ላይ እናደርግባቸዋለን ሊቃውንቱም በብረት እጃቸውን እግራቸውን ደግሞ ያስዋቸው ዘንድ አዘዘ ዳግመኛም በአንገታቸው ሰንሰለት ያደርጉባቸው ዘንድ አዘዘ ዳግመኛም የእጁ ምስል ከመሃል እጅና ከብረት ደሞ ጣቶች ጋራ አዘጋጁ ከእነሱም ለእያንዳንዳቸው እስከ ክንዳቸው ድረስ በእጃቸው ላይ ደሞ የብረት እጅ ደሞ ጨመሩ ከእጃቸው ጋራም ቸነከሯቸው ዳግመኛም ያንገታቸው የሚደርስ የብረት ተክሻ ሰሩ በፊቱም በኋላውም ደሞ ቸነከሯቸው ዳግመኛም ሰውነታቸው የሚሸፍን የብረት ልብድ ደሞ አዘጋጁ ምንም እንዳይታይም ደሞ ሰውነታቸውን ይሸፍን ነበር በብረት ሰሌዳ ላይም ደሞ ጎኖቻቸውን ቸነከሯቸው ዳግመኛም የብረት ጫማ አዘጋጁ ከእግር ተረከዛቸው እስከ ጭናቸው ድረስ በብረት ጭንካረ ቸነከሯቸው ዳግመኛም ጨለማ የሆነ መጋረጃ አዘጋጁ ፊታቸው ጋረዱ ከአካላቸው ብረት ደሞ ያልሸፈነው ምንም እንዳይቀርም ደሞ ይተጉ ነበር ዳግመኛም ሊቃውንቱን ምታሃት የሚያደርጉ ጠቢባንን አዋቂዎች አመጡ በጠበባቸው የምታደርጉትን አስተውሉ በእነዚህ በሁለቱ ጠንቋይ ሰዎች ምን እናደርግ ይከባር ክፉ አድርገዋል በክፉ አማማት ልንገድላቸው እንሻለን እናንተም ከእኛ ዘንድ ደሞ ጥሩ ፍርድን ደሞ ታላቅ ክብርን ደሞ ታገኛላችሁ አላቸው ጥንቁልናን ደሞ የሚያደርጉ ጠበበኞችም መለሱላቸው እንዲህ አሏቸው አለቆችም የእርሳስ እቃ ታላቅ የብረት ጋን ሰባት የሰሊጥ ዘይት እንዲያመጡ አዘዙ በውስጡ ስብ ደሞ የአደሮ ማር የላም ቅቤ የብዙ የተለያዩ እንስሳትን የሚያቀጣጥሉ ቅመማት ከዲንና ከባሩድ ጋር ደግሞ ዝፍት ከቀልፎኒያም ሰባት ሊጥር እንዲጨምሩ አዘዙ አሏቸው ዳግመኛም የዘግባት እንጨት ቁልቁል የተባለ ደግሞ እግርና ብዙ እንጨቶችን ማመጡላቸው አለቆቹም ምታሃት የሚያደርጉ ደግሞ ጠቢባን አዘዙ የጠንቋዮችን ሁሉ እንደሚያቀርቡላቸው የበሰለ ልዩ ልዩ መዳኒት ደግሞ እንዲያመጡላቸው አዘዙ በታላቅ ጋንም አቀለጧቸው የቅዱሳኑ የጳውሎስና የፊልጶስ ሰውነት ባለበት ስጋቸው እስከሚላጠቅ ድረስ በብረቱ ደግሞ ሰሌዳም ላይም ደግሞ ጨመሩ ዳግመኛ ከእግራቸው እስከ ራሳቸው ከፍ እስከሚል ድረስ ያቀልጡት ያንን የአደሮ ማር ሐዋርያው ባሉበት በብረቶቹ ላይ ደግሞ በኩል አፈሰሱት ወዲያና ወዲ ይፈስ ዘንድ ገደል ቆፈሩ በውስጡም ደግሞ ያቆሟቸው በእነሱ ላይም ደግሞ አፈሰሱት ስለዚህ እስከ ራሳቸው ድረስ ከፍ አለ ከዚህ በኋላ ከገድሉ አውጡት ጠበኞችም ተሸከሟቸው ግዙፍና ቆመቱ ከምድር እስከ ጫፍ ድረስ አምስት ክንድ የሚሆን የምሰሶን እንጨትም ደግሞ አቆሟቸው ከውጭውም ደግሞ በዲን የተቀባ ነበር
بنزين چت بتلالق چنکاروچ اگروچاچون چنکرو بهاگریتو من تامن گدمو بالو تکل بوتا برم دمو اقوماچو ينچت كمرم اسقمطو هارياتن طرواچو انزي باولوس نا فيليپوس ناچو داگمنيام قدوسان باولوس نا فيليپوس بالوبت ادبابي ينچت كمر يوين هارگنم كفرو غارا چمرو پيتروسن اگلگيوچ اندي حالواچو بسات ساقاطلواچو ያዩአቾ ዘንድ ህዝብ ሁሉ እንዲሰበሰቡ ለሀገሪቱ ሁሉ አዋጅ ነጋሪ ተላከ ያን ጊዜ አለቆች ሰዎች ይቆሙ ዘንድ አዘዘ ዳግመኛም በታላቁ ሀገር በሮም ወንዱም ሴቱም ታላቁም ታናሹም የዚህ ሀገር ሰዎች ሁሉ ወደዚህ ሀገር ይመጡ የነዚህን ሁለቱን ፍልስፎች መሰቀል ታዩ ዘንድ በሀገሪቱ መንታ መንገድ መካከል ወዳለች ወደ አተክልት ቦታኑ በማለት እነነግራቸዋለን እያሉ ደሞ በመጮህ ዞሩ ጠንቋዮች ሆነዋልና በሀገሩም በእነዚህ ምክንያት ግድያ ሆኗል አሉ። ህዙ በዚያም ደሞ አገር ያዋጅ ነጋሪው ድምጽን በሰሙ ጊዜ ሁሉም ተሰበሰቡ ሐዋርያትን ደሞ በአንድ ጥበብ ፍልስፍና የሚማሩ ህፃናት ወዳሉበት ደረሱ። ደርሶም ደሞ ሐዋርያትን ጳውሎስና ፊሊጶስን ከበባቸው ቁጥራቸው 12 ህፃናት ናቸው። እነሱም ያለቅሱ ፊታቸውን ይመቱ ነበር። ጌታችን ሆይ ይህ መከራ ስላገኘን ወየሉን አሉ። ማንንም ያላየው ያገኛችሁ እንዴት ነው? ሰውም በአንድነት አይነት ፍርድን አልወደቀም። ህዝቡ በተሰበሰቡ ጊዜ የሀገሩ ሽማግሌዎች በሐዋርያት ላይ ደግሞ እሳት ያነደዱ ዘንድ አዘዙ። ፍሬ ባልያዘው የወይን ቦታ ደግሞ እሳቱን ባነደዱ ጊዜ ቅዱሳን ሐዋርያት ጳውሎስና ፊሊጶስ ባሉበት በእንጨቱ ክምር ላይ ደግሞ እሳቱ ፈጽሞ ነደደ። ከባረዱ ከዝፍቱ ከዲኑ ከቁልቋሉ ከአደሮ ማሩና ከሌሎችም ቅመማት የተነሳ የእሳቱ ነበልባል ከሰውነታቸው ከፋለ። ሁሉንም ሁለንተናው ደሞ እንደሚሆን ድረስ ከፋለ። የሀገሩ ሰዎች የታሰሩ እነዚህ ሁለት ወንዶችም ወዮላቸው ይያሉ አሰምተው ተናገሩ። ሐዋርያት ግን ወደ ጌታችን ወደ አምላካችን ወደ ኢየሱስ ክርስቶስ ማለዱ። ላንተ ምስጋናዩን ካንተ አስታርቀን አገልግሎቶችንም ቸል አትበለን። ከአባት በቀር ለልጆች ደሞ የሚራራ ማን ነው? ኃይላችን አንተ ነህ። መጠጊያችን በችግራችንም ጊዜ ረዳታችን አንተን አሉ። የሀገሩ ሰዎች አለቆችም በድንጋይ ይወግሯቸው ዘንድ ፈለጉ። የሐዋርያት ትምህርት ጸሎት ወደ እግዚአብሔር ነውና የሀገሩን ሰዎች ሁሉ ልቦና አራርቷልና። ከአለቆች አንዱ መለሰ፣ ጥቂት ታገሱ የተደረገውን እንነግራችኋለን አላቸው። የሀገሩ ጻሐፊም ደግሞ ህዝቡም ተናገራቸው። በቦታቸው ለጥቂት ሰዓት በትዕግስት እንዲቆዩም አዘዛቸው። ሁከቱ ጸጥ ባለ ጊዜ አለቆች ወደ ቴዎዳስ ቤተ ላኩ። ሚስቱና ልጆቹን ቴዎድሮስንም አመጡ። በሜዶን ንጉስ ልጅ የተመለሰለው ሰይጣን ባለበት ሙተው ነበርና አለቆችም ለገዳዮች አታልቅሱ፣ ነገር ግን በግፍ የተገደሉትን አልቅሱ አላቸው። ህዝቡ የቴዎዳስን ሚስትና ልጁን ቴዎድሮስን ደሞ ወድቀው ሙተው በተመለከቱ ጊዜ ድንጋይን ሰተው ሐዋርያትን ወገሯቸው። ሰይጣንም በመካከላቸው ቆሞ በእግዚአብሔር ሐዋርያት ላይ ልቦናቸውን አስጨከነው። ከነዚህ ቅዱሳን ጳውሎስና ፊሊጶስ ናቸው። የቴዎድሮስ ሚስትና ልጁም ሙተው ወድቀው ነበር። የሀገሩ ሰዎች ይመለከቷቸው ነበር። አለቆች ግን ደግሞ እንደ ሐዋርያት እንደ ጳውሎስና ፊሊጶስ ይጸልዩ ነበር። የቆሙት ባለሟሎችም ከሐዋርያት ሰውነት እሳቱን ያስወግድ ዘንድ ነገሯቸው። ጴጥሮስም ወደ እነርሱ ቀረበ፣ ትጥቁንም ደግሞ መዘዘ። በሐዋርያት ሰውነት የዞረው በሰሌዳ ያለውን የተቸነከሩበትን ፈታው። በፊታቸውም ደግሞ ጊዜም እጆቹም ደግሞ ተልጦ ነበረ፣ ከሰሌዳው ጋራም ተጣብቆ ቀረ። ከሐዋርያት ሰውነት ደሙ ወደ መሬት ተንጠፈጠፈ። የሀገሩ ሽማግሌዎች እናንተ ክፉና አመፀኛ የምትሆኑ ጠንቋዮች ሆይ በሰውነታችሁ ከአመጣባችሁ ስቃይ ገና በሕይወት ናችሁን አሏቸው። ቅዱሳኑ ጳውሎስና ፊሊጶስ መለሱ፣ እንዲህም አሉ፣ እኛ እናንተ እንደምታስቡት ጠንቋዮች አይደለንም፣ እኛ የሰይጣንን ጥንቁልና እንሽራለን እንጂ አሏቸው።
ዳግመኛም ለሁለተኛ ጊዜ ሰውነታቸው ላይ ደግሞ እሳት እንዲያነዱባቸው አዘዘ። ክብር ይግባውና ጌታችን ኢየሱስ ክርስቶስ ከሰማይ ወርዶ ተገለጠላቸው። የእሳቱን ነበልባልም ደግሞ ከእነሱ አጠፋላቸው። የቅዱሳኑ የቅዱስ ጴጥሮስ የቅዱስ ጳውሎስና የቅዱስ ፊልጶስ በረከት በእኔ በእናንተ በሁላችን ላይ ይደር ዛሬም ዘወትርም አሜን። የቀረብነውን ጸሎት ልመናችን እግዚአብሔር ይቀበለን ዘንድ የሱ በጎ ፈቃድ ይሁን ዘንድ በአንድነት አባታችን ወይ በሰማያት የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ምስጋሽም ድንግል ልጅ አሸናፊ እግዚአብሔር ነው። ሰላምታ ላይ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ። የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ተወደዶች ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችን ያሰረን ዘንድ ለዘላለሙ አሜን። የተወደዳችሁና የተከበራችሁ የቅዱሳን ዝክር ቤተሰብ የሆናችሁ ይህንን ቪዲዮ ሼር፣ ላይክ፣ ኮመንት በማድረግ ለምእመን ታደርሱልን ዘንድ በቅዱሳኑ ስም እንለምናችኋለን። ከዚህ በመቀጠል ደግሞ የጻድቁ አባታችን የአቡነ ገብረ መንፈስ ቅዱስን ገድል አነባለሁ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ይቺ መጽሐፍ በክብር በፍጹም ምስጋናና በማኅሌትና ካህናት፣ ዲያቆናት፣ ሕዝብና አሕዛብ፣ ሴቶች፣ ወንዶች፣ ሽማግሌዎችና ሕፃናት፣ ድባብ ቢኖር በድባብ ሆኖ ባይኖር የቀጭን ልብስ ደግሞ ሰቀላዎችን፣ ድንኳኖችን ሰርተው ተሰብስበው ያንበቧት። ሁሉም ይህን ደስታና አለይታ በህሊና ንቃት በንቃተ ህሊና ባለመወላወል በፍቅር ወዲያና ወዲህ ደግሞ ባለማመንታት ይስሙት። በአባታችን አቡነ ገብረ መንፈስ ቅዱስ አማላጅነት ላመነ ይህ የህይወትን የበቁአኤት የድነትን መጽሐፍ ነውና እግዚአብሔር ከአባታችን ከአቡነ ገብረ መንፈስ ቅዱስ በረከት ለሁላችን የክርስቲያን ወገኖች ሁሉ ያድነን ለዘላለሙ አሜን። አባታችን ለአባ ዮሐንስ የአንድ ኃጢአተኛ ቄስን በደልን ደግሞ እንደነገሩት፣ አንድ ቀንም የመንፈስ ቅዱስን ነገር ሲናገሩ አባታችን ለገዳማዊ ቄስ እገሌን ተመልከት አለው። የቅዱስ ቁርባን ሥርዓትን ለመፈጸም ገብቶ የእግዚአብሔር መልአክ ከቤተ መቅደስ ውጭ ከሰቀላው ምሰሶ ጋር ደግሞ ሥርዓተ ቁርባንን ደግሞ እስከሚፈጽም ድረስ የሚነካው ሆኖ ስለተገኘ የፍጥ ደግሞ አስረውት ደግሞ ነበረ። አባ ዮሐንስ የአባታችን የገብረ መንፈስ ቅዱስን ትምህርት በሰማ ጊዜ ፈርቶ ተንቀጠቀጠ። በቤተ መቅደስ ያሰሩት የዚህ ሰው በደሉ ምንድን ነው አለው። አባታችን ገብረ መንፈስ ቅዱስም በደሉ ለምን ትመረምራለህ አለው። ዳግመኛም ሥርዓተ ቁርባን ከፈጸመ በኋላ እንደሚፈታ ከቤተ መቅደስም ወጥቶ ከሰው ጋር እንደሚኖር ነገረው። ገዳማዊ ዮሐንስ ለአባታችን ለመግባት የሚያስችላቸው ስራ ደግሞ ሁሉ ካህናት እንደዚህ ገዳማዊ ዮሐንስ ለአባታችን ለመግባት በማያስችላቸው ስራ ሁሉ ካህናት እንደዚህ ይታሰራሉና አለ። አባታችን ገብረ መንፈስ ቅዱስም ንጹሕ ሳይሆንና ሃይማኖት ሳይኖረው ቅዱስ ሥጋውን ሊዳስስ ለደፈረ ሰው በእግዚአብሔር አድሎ ወይም ደግሞ ማዳላት አለን አለው። ምናልባት ቢገባም እንደዚህ መላእክት ቅዳሴ እስኪፈጸም ድረስ ከምሰሶ ጋር ደግሞ የኋሊት ያስሩታል። ሊቀድስ የሚገባም ወይም የሚቻለው ይገባል አለው። መንፈስ ቅዱስ ከመሰዊያ አይርቅም አለው። የአባታችን የገብረ መንፈስ ቅዱስ ነገር በሰማ ጊዜ አባ ዮሐንስ የአባታችን ነገር ደግሞ እውነት መሆኑን ደግሞ ለመረዳት በዚህ ቤተ ክርስቲያን ደግሞ ለመቀደስ የገባ ማን ነው? ይቺ ሳምንትስ ተራው የማን ነው? ሲል ደግሞ መልእክተኞችን ላከ። ሁሉም በአንድ ድምፅ ቄስ እገሌ ሥርዓተ ቁርባን ፈጽሟል አሉት። ያ መልእክተኛም ዳግመኛ ቄሱን መረመረው። ቄሱም የሆነውን ሁሉ ነገረው። ያ መልእክተኛ የቄሱን ነገር ሰምቶ ወደ አባ ዮሐንስ ሄደና ነገረው። ሰምቶም እጅግ አደነቀ። የአባታችን ገብረ መንፈስ ቅዱስ ነገሩ እውነት ሆኗልና ቦታውም ቅርብ አልነበረም። አባታችን በመንፈሳዊ ራእይ ደግሞ ድብቅ ኃጢአቱን ያውቅበት ቄስ ካለበት ቦታ የራቀ ነው እንጂ
ይህን ደግሞ የሚያስፈራ የሚያንቀጠቀጥ ነገር ንጹሃን ባልሆኑ ካህናት እዳ እንዳለባቸው ያየው በሕይወቱ በምድር ላይ ሳለ ነውና አንደኛ ቆሮንቶስ 11 ካህኑ በአንደበቱ ቅዱስ ሥጋውን ክብር ደሙን ለቅዱሳን ይገባል ይላል ራሱ መንፈስ ቅዱስን ሳይቀበል እንዴት ሌላውን ይቀድሳል ጌታችን ስለ ሐዋርያቱ እነርሱ በእውነት የተቀደሱ ይሆኑ ዘንድ ስለ እነሱ እኔ ራሴን ደሞ እቀድሳለሁ እንዳለ ሐዋርያት ለራሳቸው መንፈስ ቅዱስ ከእርሱ ሳይቀበሉ እንዴት እግዚአብሔርን ይቀድሳሉ የዚህ ቃል ትርጉም እኔ ራሴን እቀድሳለሁ የክርስቶስን ሥጋውን ደሙን በሚሆን በቁርባኑ ህብስትና በወይኑ እንደዚሁ ደሞ ይተረጉማል ካህኑ ጌታችንና መድኃኒታችን ኢየሱስ ክርስቶስ ሥጋና ደም ደግሞ ያደረገው በሚልበት ጊዜ እውነት ነው ካህኑ እንዳዘዘ ይሆናል ቅዱስ ጴጥሮስ በመልእክቱ አሁን የጠራችሁ ቅዱስ እንደሆነ እናንተም በስጋችሁ ሁሉ ቅዱሳን ሁሉ ሁኑ እኔ ቅዱስ ነኝ ቅዱሳን ሁኑ የሚል ጽሑፍ አለና ለእያንዳንዱ በየሥራው ፊት ሳይንስ በእውነት የሚፈርድ አብን የምትጠሩት ከሆነ በሕይወታችሁ ዘመን ሁሉ እየፈራችሁ በእምነታችሁ ጸንታችሁ ኑሩ ካህን ሆይ የሚያቃጥል እሳት መለኮትን በእጅ ትዳስስ ዘንድ ለአንተ ለምን ተገባ ራስህን ከኃጢአት ሳታነጻ የመለኮት ፍላጻ እንዴት መያዝ ቻልክ ሰው በራት ወይም ደግሞ በምግብ ጊዜ ሳይታጠብ እጁን በወጨት ደግሞ ማስገባት ያስቀድማልን ምግቡ በተፈጸመ ጊዜ መታጠቡን ያስከትላልን የረከሰና የሚያጸይፍ ራሱን ያላነጻ ይህ ሰው ምን ይሉታል እርሱ እንደ ከልብ ይሆናል በእርያም ይመስሉታል እንጂ እናንተ ካህናቶች አስቀድማችሁ ራሳችሁን አንጹ ከዚህ በኋላ ሥጋ መለኮትን ወደ መስዋዕት ተመለሱ ጌታ በወንጌል እንደተናገረ እናንተ ግብዝ አስቀድመ ከአይነ መሰሶ አውጣ ከዚህ በኋላ ደሞ ባለንጀራን ወይን ያለውን ጉድፍ ደሞ በወንድም ያለውን ጉድፍ ለማውጣት ትችላለህ አለው እጅና እግርን ደሞ ፊትህን በውጭ ያለ ሥጋው ውሃ ደሞ የሚያነጻው ነውርና እድፍ ማንጻት ብቻ አይጠቅምም ውስጣው ህሊናን ከኃጢአት ሁሉ ማንጻት ይበልጣል እንጂ ጥራጊውን ደሞ ከውስጡ እንደሚጠርጉለትና ያማረውንም ንጣፍ ደሞ እንደሚያነጥፉለት እንደ ንጉስ ቤት ንጉሱ በገባ ጊዜ ደሞ ይደሰታል ከእርሱ ጋራ ያሉትንም በክብር እንደርሱ ሆነው ደስ ይላቸዋል እንዲህ እናንተ ካህናቶች በአካሄዳችሁ ሁሉ የተዘጋጃችሁ ሁኑ አስተዋዮች ሁኑ ነቢይ እንደተናገረ እግዚአብሔር እንዳይቆጣ ጥበብን ያዟት ከእውነት መንገድ እንዳትጠፉ የተናገረው እውነት ነው ካህን ሆይ ጥበብን አጽንተህ ያዝ ጌታ በአንተ ላይ እንዳይቆጣብህ የነደደ እሳት እያየህ ያለ ጥበብ እጅህን ወደ እርሱ አታስገባ እንዳያቃጥልህ ሴት ከመዚያት ጋር እምድጃ እንደምትሰራ በውስጡም ደግሞ እሳትን ታነዳለች በጉጠት መያዣም ትቆሰቁሰዋለች ህብስቱንም ጋግራ አከን ባሎ ደግሞ ትከድነዋለች በበሰለ ጊዜ ተዋጠዋለች የሚገባውን ሰጠዋለች የጣፈጠም ይሆናል ሽታውም ወይም ደግሞ መዓዛው ከሩቅ ያውዳል በጥበብ ሰርተዋለችና እንዲሁ እናንተ ጥበብን ተማሩ የመለኮት እሳትን ትዳስሱ ዘንድ እንደ ምድራዊ እሳት አይምሰላችሁ የሚያቃጥል እሳት ነው እንጂ ወንድሜ ሆይ እወቅ ተረዳ ፈጣሪ በአንተ ላይ እንዳይቆጣ ከነድንኳኖቻቸው እንደወጠቻቸው እንደ ዳታንና እንደ አቤሮን ደፍራችሁ አትንኩ የቃሬን ልጆች ከምስሩ ድንኳን የወጣች እሳት ደግሞ አቃጠለቻቸው በመቃጠላቸውም ጥናዎቻቸውም ተቀደሱ ካህን ሆይ አስተውሉ የሚያቃጥል እሳትን እንዳትዳሰሱ ከእናንተ አስቀድሞ ለዋውያን እንደበላችሁ እንዳይበላችሁ ዳግመኛም ራሳችሁን ስታነጹ የመለኮት እሳትን እንዳትዳሰሱ በድፍረት ያገኛቸው መቅሰፍትን አስተውሉ
አምላካችን የሚያቃጥል ሰዓት ነውና እግዚአብሔርን የምትረሱ ሁላችሁ ይህንን ደግሞ አስተውሉ። ከእውነት ጎዳና የሚጠፋ ሐሰተኞች ነፍስ ገዳዮች ሊቦች ባልንጀራቸው ላይ ደግሞ በደልን የሚያደርጉ በህይወት ሳሉ ንስሐን የማያውቁ ሴሰኞች ስራቸው እንደዚህ የሆኑ ሁሉም አይቀርቡ ፍዳ እንዳያገኛቸው በእጁ ቅዱስ ሥጋውን እንዳይዳስስ ጣቶቹንም ደግሞ ወደ ክብር ደግሞ እንዳይነካ ካህኑ ሲያስሩት አባታችን ገብረ መንፈስ ቅዱስ እንደተመለከተ ደግ ካህን የከነትን ተግባር በንጽህና ያቀረበ ነው። የመቅሰፍት ብድራት ወይም ፍዳም ለካህናቱ ብቻ የሚሆን አይደለም። የክርስቶስ ሥጋና ደም ለሚቀበል ነፍስና ሥጋውንም ላላነጻ ሁሉ ነው እንጂ ሐዋርያው ቅዱስ ጳውሎስ እንደተናገረ አሁንም ሳይገባው ይህንን ብስት የበላ ይህንን ጽዋ የጠጣ ስለ ጌታችን ሥጋ ይፈረድበታል። ስለዚህ ሰው ራሱን መርምሮ ሰውነቱን ከኃጢአት አንጽቶ ከዚህ ህብስት ይብላ ከዚህም ጽዋ ይጠጣ። ሳይገባው ይህን ህብስት የበላ ይህን ጽዋ ይጠጣ ፍርዱንና መቅሰፍቱን ለራሱ ይበላልና። የጌታ ሥጋ መሆኑን ደግሞ ካላወቀ ሰውነቱ ንጹህ ካልሆነ ቁርባንን መቀበል ለማንጻት አልተሰራም ወይም ለመቀደስ ለመክበር ነው እንጂ። በድፍረት የተቀበለው ሰው ግን አይቀደስም አይከበርም። ከወንጌል ምሳሌ ፈልግ ታገኛለ። ስለ አስያዘው ስለ ይሁዳ ለደቀ መዝሙርቱም ከእናንተ አንዱ ያስይዘኛል አላቸው። እርስ በርሳቸው ደግሞ መምህርኔ ነኝ እኔ ነኝ ተባባሉ። እርሱ ምን ቁራሽ አጣቅሽ የምሰጠው እርሱ ያስይዘኛል አላቸው። ከዚህ በኋላ በከበሩ እጆቹ የፈተተው ነገር ግን የይሁዳ ልብ ንጹህ አልነበረም። የጌታን ኢየሱስ ክርስቶስ ደቀ መዝሙር የሚያነጻ ቁርባን በመቀበሉ እንዳልጠቀመው እንዲሁ ለብስጩ ሰው ቅዱስ ቁርባንን በካህን እጅ መቀበል አይጠቅመውም። ጌታችን ለአባታችን ለገብረ መንፈስ ቅዱስ የታላቅ ምስጢር ሥርዓትን እንደዚህ አድርጎ ደግሞ አሳየው። የማይገባው ሰው እንዳይዳስሰውና እንዳይቀበለው ራሱን በንስሐ ማንጻት አስቀድም ብድራቱን ያገኛልና። የተመሰገነ አባታችን ገብረ መንፈስ ቅዱስ እንደተናገረ ኃጢአት ሰርቶ በደሉን ለካህን የተናዘዘ ሰው ቢኖር ያን ጊዜ እንዳልበደለ ሰው ንጹህ ይሆናልና። መንፈስ ቅዱስ ባደረበት በዚህ ሰው ንጽህናን ገንዘብ አድርጎ ወደ እርሷ ደግሞ በመጣ ጊዜ ቤተ ክርስቲያን በሙሽራዋ ክርስቲያን እንደምትደርስ ደግሞ ከእርሷ ደግሞ ትደሰታለች። የጻድቁ የአባታችን የአቡነ ገብረ መንፈስ ቅዱስ በረከት በእኔና በእናንተ በሁላችን በሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር ለዘላለም። እንዲህም ብለን ቅዱስ ልጅ እንዳስተማረን አባታችን ሆይ ብለን ስም እንጠራለን። አባታችን ሆይ በሰማያት የምትኖር ስም ይቀደስ፣ መንግስት ትምጣ፣ ፍቃድ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችን ስጠን ዛሬ፣ በደላችን ይቅር ይበለን እኛም የበደልን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናቱ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነው። እናት ወደደው ልጅ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረት ለምኝልን ኃጢአታችን ያሰሪን ዘንድ ለዘላለሙ አሜን። አቤቱ እንደ ቸርነት መጠን ማረኝ፣ እንደ ምሕረትህም ይቅር በለኝ። አቤቱ እንደ ቸርነት መጠን ማረኝ፣ እንደ ምሕረትህም ይቅር በለኝ። ከበደሌ ፈጽሞ እጠበኝ፣ ከኃጢአቴ ፈጽሞ እጠበኝ። አቤቱ እንደ ቸርነት መጠን ማረኝ፣ እንደ ምሕረትህም
يقرب له كبدلي فتموت أبي كهاتعتي فتموت أبي في تلت أبلوا أنيس لبدلي كقدوس عن قرا عندي هون الدلي عند عللا بك ألمات يعتي أنت وانتاو جيتا مدانيتي አቤቱ እንደ ቸርነት መጠን ማረኝ እንደ ምሕረትህ ይቅር በለኝ አቤቱ እንደ ቸርነት መጠን ማረኝ እንደ ምሕረትህ ይቅር በለኝ كبدلي فتموت أبي كهاتعتي فتموت أبي لتران دوازتو بحيثو برتني عبيتو نزولب للجس دن سميهون متقامر كوزي عبرتان المربت كازي عبيتو دجرنة متن مارن اندمر ሚቅር በለኝ አቤቱ እንደ ቸርነት መጠን ማረኝ እንደ ምሕረትህ ሚቅር በለኝ ከበደሌ ፈጽሞ እጠበኝ ከኃጢአቴ ፈጽሞ እጠበኝ ቅዱስ መንፈስህ ከኔ ላይ አትውሰድ በፍቅር ደግፈኝ በደሌን እንድተው የክፋትን ሐሳቡን ነቅለኸው በነፍሴ ላይ ደግነትን ሹመው አቤቱ እንደ ቸርነት መጠን ማረኝ እንደ ምሕረትህ ሚቅር በለኝ አቤቱ እንደ ቸርነት መጠን ማረኝ እንደ ምሕረትህ ይቅር በለኝ ከበደሌ ፈጽሞ እጠበኝ ከኃጢአቴ ፈጽሞ እጠበኝ ሕግ ለመንገዴ ብርሃን ነውና ለሞት አልሸነፍ ውስጤ ባንተ ይጽና በምላሴ ወንድሜን እንዳልሰብ ጠባቂ በምክር ልታጠር አቤቱ እንደ ቸርነት መጠን ማረኝ እንደ ምሕረትህ ሚቅር በለኝ አቤቱ እንደ ቸርነት መጠን ማረኝ
عند مراته يكر بلان كبدلي فتموت أبان كحاتعتي فتموت أبان عبيتو عند جرنت مات أنمارك عند مراته يكر بلان كبدلي فتموت أبان كهاتياتي فتموت أبان كبدلي فتموت أبان كهاتياتي فتموت أبان كبدلي فتموت أبان كهاتياتي لجون لردا يتلاكب كالأولى مراتي زومتا قدوس ميكايل لجون لردا لجون لردا يتلاكب كالأولى مراتي زومتا قدوس ميكايل لجون لردا يتلاكب كالأولى مراتي زومتا قدوس ميكايل بسلاسي فيت مالدوار سلاني بوائر مدر ونوال وقني سنتون علف كوت ارسو يردان بازني زمن ايار رقاقان لجون لردان يتلاكم كالولن مراتي زومن تاك الدوس ميكايل لجون لردان يتلاكم كالولن مراتي زومن تاك الدوس ميكايل كفو وطمد يكلل باهر موقدون يكفل بناك بسر خاني قارنو قدوس ميكايل مزناناتي نو لجون لردا يتلاكم كالهون مراتي زومن تا قدوس جبرهيل لجون لردا ናፍሳሪ የነፍስ ረዳት ጽድቅን መካሪ ልጆን ሊረዳ የተላከው ከልዑል ምሕረት ይዞ መጣ ቅዱስ ገብርኤል ልጆን ሊረዳ የተላከው ከልዑል ምሕረት ይዞ መጣ ቅዱስ ገብርኤል ቅኔን ተሞልቷል ልቤ በእምነት ሳቱ መሃል ውሃል ያረገው ገብርኤል ቆሟል ልጆን ሊረዳ የተላከው ከልዑል ምሕረት ይዞ መጣ ቅዱስ ዑራኤል ልጆን ሊረዳ የተላከው ከልዑል ምሕረት ይዞ መጣ ቅዱስ ዑራኤል ለሱቱ ጽዋ መድኃኒት ሰጠው ለእዝራ መላከ ምሕረት በታላቅ ሞገስ ዙሪያዬ ሰፍሯል የእግዚአብሔር መልአክ ቅዱስ ዑራኤል ልጆን ሊረዳ የተላከው ከልዑል ምሕረት ይዞ መጣ ቅዱስ
ፈርቶ ማልፈራ አጽናኙ መላክ ነው ከኔ ጋራ ስሙን ስጠራ ይደርሳል ፈጥኖ እንዴት ይቀር